ተካ ባላላ የመጣውት ያው ከመርካቶ አካባቢ ነው ያዚ ቸርች አባል ነኝ ያሆነልኝ እግዚአብሔር አስደናቂ ነገር ነው ያደረገው በህይወቴ እኔ የማላቀው እግዚአብሔር የሚያቀው ግን የተሳወረ ነገር ነበር ለራ አራት አመት ይሆናል የማጸን ፈሳሽ ነገር ነበርኝ እኔ አላቀምና ምን እንደሆነ አልገባኝም ከዛ 2010 ላይ አባቴ ያገለገለ እንደዚህ አስራት ልንሰጥ ስንመጣ አንቺ የማታቂው እግዚአብሔር ግን የሚያቀው ወደ ካንሰር ሊቀየር ያለ ነገር አለ ከዚህ በኋላ ግን ምንጩ ደርቋል ተፈውሰሻል አለኝ አሜን ብዬ ጸጋዩን ተካፍዬ ወሰኩኝ ከዛ በኋላ ያ ነገር የለም መሰክራለሁ ብዬ ብዙ ጊዜ ወጣና ያው የሰው ብዛት እንትን ይላል ሰዓቴ ለም የተባለ መለሳለሁና እግዚአብሔር እንድን ቀርጎልኛል ድንቆ ኢየሱስ ድንቅ ያደርጋል ለጌታ ሲደስ ያለው ሰው ያጨበጨባል ኢየሱስ ያድናል ሰማቻት የምትለውን እሷ ለአራት አመት የሚያክል ከባድ የሆነ ቀላል አይደለም ፈሳሽ ከውስጥ ይወጣል ከማህፀኔ በጣም ሰቃያለሁ በጣም እጨነቃለሁ የማህፀን ካንሰር በማይቻል ሁኔታ የእግዚአብሔር ሰው ግን እንዲህ ብሎ ቃል አወጀላት ከዚህ ሰዓት ጀምሮ ካንቺ ላይ ተነቅሏል ሄደች ታየች ከዛን ቀን ጀምሮ ተፈውሳ ቀረች ደስ ያለው ጌታን ያከብራል እስቲ እንደዚህ ትላለች አባቴ ከባሪ ሆነ ያሞት ጠጠር ለ6 አመት ተታመም ነበር ተሰቃይ ነበር በጣም ተጨነቃለች አንተ ጋር መጣች ጸለይክላት ለ6 አመት የሚያሰቃያት ያሞት ጠጠር ተፈወስኩ ነፃ ወጣው ያለች ነው ለጌታ እስቲ ሰው ያጨበጨባል ይሄ ወንድሜ እንደዚህ ይላል ልጄን አለ ለ3 አመት የሚያክል የቆዳ ካንሰር ታማሚ ነበር ለ3 አመት የሚያክል የቆዳ ካንሰር ታማሚ ነበር በጣም ይሰቃያል በጣም ይጨነቃል ብዙ ቦታው ሲጆአለው ግን አንተ ጋር ገስታውስ መጣው ጸለይክለት ከዛን ቀን በኋላ ለ3 አመት የሚያስጨንቀው የቆዳ ካንሰር የለም ይያለ ነው ለጌታስ ያጨብጨቡስቲ እንዲላ ለወንድሜ ልጄ አለ ከተወለደ ጀምሮ ለ6 አመት አይናገርም እዚህ መጣው አንተ ጋር ስመጣ እንደዚህ አልከኝ ይናገራል አልከኝ ሄደ ተናገረ ይያለ ነው ለጌታ ቆሞ ማን ነው ክብር የሚያመጣስቲ ለ6 አመት የማይናገር ልጅ በአንድ ቃል እስቲ በአንድ ቃል በሉስቲ ዛሬ ሐዋርያው አንድ ቃል ያውጅላችኋል ዝም ያለው ነገር መናገር ይጀምራል አንድ ቃል ነው ያወጣለት እንደዚህ አልክ ይናገራል ሂድ አልከኝ አለ ለ6 አመት የማይናገረው ልጅ አሁን መናገር ጀምሯል ጌታና ክብሩስቲ በእልልታ እንዚህ ላለ ያባት ለ16 አመት ገበያ ውስጥ ነው መሰራው አለ እሰራለሁ እለፋለሁ ደከማለሁ አለ በሚያስግ በሚገርም ሁኔታ ግራግሬ መቀመጥ አልችልም ትንሽ እንኳን ከተራመርኩኝ ያስቀምጠኛል መጣው አንተ ጋር አንተ እንደዚህ ብለ ጸለይክልኝ ከዛሬ ቀን ጀምሮ ይሄ በሽታ ተነሳ አልከኝ እንኳን ትንሽ ደቂቃለም እንደፈለገ ራመዳለሁ እንደፈለገ ሮጣለሁ ነፃ ወጥቻለሁ ይያለ ነው ማን ነው ለጌታ ክብር የሚያመጣስቲ ሁለት ታምራት ሆኖልኛል የመጀመሪያው ታምራት እንደዚህ ይለኛል ሊከሉ የሚመጡ ሁለት ሰዎችን አንተ ጋር አያለሁ አልከኝ ማክሰኞ ቀን አገልግሎት ላይ በሚያስገርም ሁኔታ እግዚአብሔር አዋጁን ገለበጣልከኝ መኪና ሹፌር ነው ይነዳል መኪና የነዳው ያለ ሁለት ሰዎች መሳራ ይዞ ሊገሉ ይመጡ እንዴት ይሁን አላቅም በመካከላቸው አልፌ ሄድኩኝ ያ ብቻ አይደለም ሚስቴ አረገዘች አለ ባረገዘች ጊዜ በጣም ተጨነኩኝ መውለድ አልቻለች በጭንቅ ውስጥ ያለው አንተ ጋር ደወልክ እንደዚህ ያልከኝ በሰላም ትገላገላለች አልከኝ ይሄው አሁን ተወልዶ ይዤ መጥቻለሁ ይያለ ነው ለጌታ አጨብጨብ ውስጥ ትንሽ ብላቴና በጣም ታሞ በሳምባ ምች ሚሊሊክ ሆስፒታል ገብቶ ነበር በጣም በተጨነቁ ጊዜ በነሱ እንደማይቻል ሲሰማ ወደ አንተ ጋር መጣው እየባሰበት ሄደ አንተ እንዴ ያልከኝ ከዚህ ቀን ጀምሮ ተፈውሷል አልከኝ የምንም ሚሊሊክ የለም የምንም ሆስፒታል የለም ከዛን ቀን በኋላ ተፈወሰ ለጌታ አጨብጨብ ውስጥ
እነዚህ ያለ ወንድሜ ለአንድ አመት የሚያክል በጣም ሰቃያሉ የጥርስ በሽታ የጥርስ በሽታ ክፉ ነው እግዚአብሔር ፈጽሞ ከዚህ ነገር ይጠብቃችሁ የጥርስ በሽታ ለአንድ አመት ያክል ታመማለሁ አለ ምግብ አያስበላኝም እንደፈለኩ አልሆንም አለ በጣም እጨነቅ ነበር አንተ ጋር መጣው ብዙ ሆስፒታል ሄጃለሁ ብዙ ዶክተሮች ጋር ሄጃለሁ ፈውስ ሊሰጡኝ አልቻሉም አንተ ግን እንዲህ አልከኝ ተፈውሳለህ አልከኝ ከዛን ቀን በኋላ ምግብ መብላት ማልችለው መብላት ጀመርኩ ያ የሚያመኝ በሽታ ይሸለም ይያለ ነው ለጌታ ጨብጨብ ወስድ እሱን ለዚህ ያለኝ ነው የኔ እህት ጠፍታ ነበር የእህቴ ልጅ ጠፍታ ነበር በጣም እንጨነቅ ነበር የቤተሰብ ሁሉ ጥያቄ ነው በጣም እንጨነቃለን በጣም እናስባለን አንተ ጋር መጣሁኝ ሐምሌ ወር ላይ በሚያስገጥ ሐምሌ 15 መጣሁና እንደዚህ ያልከኝ ትገኛለች አልከኝ ሐምሌ 16 ደወለች እንደዚህ ለኛለ ወንድሜ ብዙ ሆስፒታል ሄጃለሁ ብዙ ሐኪም ቤት ሄጃለሁ ብዙ ዶክተሮችን አናግሬያለሁ ምክንያቱም ምንድነው ከተባለ ባለቤት ላይ አንደኛ ስኳር አለ የሳምባ ምች አለ በእነዚህ በሁለት በሽታ ተሰቃያለች በጨነቀኝ ጊዜ ተስፋ ሳጣ ወደ አንተ ጋር ገስታውስ መጣሁኝ ገስታውስ በገባው ሰዓት እንደዚህ አልከኝ ሂጂ ተፈውሰሻል ነገርሽ ተቀይሯል አልከኝ ተመርመሪ አልካት ባለቤቴ ተፈወሰች ሄዳ ስትመረመር ስኳሩም የለም የሳምባ ምቹም የለም አዲስ አበባ መግባት ፈልጋለሁ አዲስ አበባ መግባት ግን አልቻልኩም ነበር ፍላጎት አለኝ ድርጊቱን ያቃተኝ አንተ ጋር መጣው እንደዚህ አልከኝ አዲስ አበባ ተገብያለሽ አልከኝ አመት ባል እዚህ እየተከበረ ነበርና እኔ መስከረነት እዚህ ያላችሁ ካልመስከራችሁ በዚህ መስከረም ሳይልቅ እኔ አላገለግልም ብሎ ተወራርዶ ነበር ሐዋርያው እስራኤል ከዛ ዝውውሩን ደብዳቤውን ይዤ መጥቼ ነበር እኔ እዚህ ለሶስተኛ ጊዜ ነው ለማንኛውም መመሰክረው ያለው ገና ይቀጥላል የኔ ስሙ ይባረክ ጌታ ከዛ ዝውውር እኮ የለም ታግዷል በቃ በካቢኔ ነው የተወሰነ አይሆንም አለኝ ባለቤቴ ይዞኝ የባለቤቴ ጓደኛ ይዞኝ ነበር እግዚአብሔር መሰከረኝ አንተ እንደከለከልከኝ ሳይሆን እግዚአብሔር እንዳሰበልኝ ነው የሚሆነው ቃል ገብቶልኛል ብዬ መጣውትና በሶስተኛ ቀን ከስልጣኑ ተነቅሎ ሄደ ይሄው ጨርሸ በሶስተኛ ይሄው መጣውት አርብ ለታ ሁሉንም ዝውውሩን ፕሮሰሱንም ሁሉንም ጨርሸ መጣው ጌታና ክብሩ ላስ ጌታን ክብርስ ክብሩ ይሁንለት እንደገና ሰይ ሰይ ኢየሱስ ጌታ ኢየሱስ ያድናል አሁን ገባሽ አዲስ አበባ ከተማ ግብርና ያርሳደር ግብርና ሚል ገባው ገባሽ የተኛው ይሻል የይፍክተኛው ክፍለ ከተማ ቃል አለኛ ነኝ መጀመሪያ ከልክሎሽ ነበር አው አጠገብ ያለውን ገፋ አርግና ከልካዩ ተነስተዋል በለው አሜን ያድናል ኢየሱስ መጀመሪያ ሄዳ ኮምቢ ተብላለች ተከልክላለች የእግዚአብሔር ሰው ግን ቃል አወጣ ተፈቅዷል አላት አጠገብ ያለው ተፈቅዷል በለው ደብዳቤው ራስ አንብበው ሲል አልነካው ማለት ሁሉንም ኢትዮጵያው አዲስ አበባ አገባለው ቢል ይበቃዋል የኔ እህት አለኝ አይ ታለቃል አለኝ አንተ እንደከለከልከኝ ሳይሆን እግዚአብሔር እንዳሰበልኝ ነው የሚሆነው ገባታለው ብዬ ተወራርጄ ቃል አለኛ የሱን አምናለው እንደሚሰራልኝ የሚናገረው እንደዚህ ነው አባቴ አይፈልገኝም አለ አይ እኔን አይፈልገኝም አለ ብር አለው አቅም አለው ብዙ ነገር ማድረግ ይችላል አለ ግን እኔን አይፈልገኝም ከዛ በዚህ የተነሳ በጣም በችግር በስደት ነበር የምኖር የነበረው ዛጎፋ ባለን ሰዓት መጣ አንተ ጋር አንተ የጸለይክበትን አኖይንቲንግ ዘይት ወሰደና ተቀባ ልክ ሲቀባ አለ አባቴ አልፈልግም ያለው አባቴ ለብዙ አመት ማይፈልገኝ ደወለና ምን እየሰራክ ነው አለኝ አለ ምንም እየሰራው አይደለም ስለው ማሽኖች ገዝቶልኝ አሁን ስራ ጀምሬያለሁ ያንተ አምላክ ይሄን አድርጎልኛል እንዴት ላለች እቺ እህቴ ከባለቤቴ ጋር ለ10 አመት የሚያክል ተፋተናል ተለያይተናል እሱ ሌላ ቦታ ነው የሚኖረው ልጄ ሌላ ቦታ ነው የሚኖረው እኔ ሌላ ቦታ ነው የምኖረው አለች አንተ ጋር መጣሁኝ አንተ ጸለይክልኝ ይሄ ትዳር እንደገና ሲሰራ አያለው አልከኝ ከ10 አመት በኋላ እንደገና ተጋባን እንደዚህ ያለኝ ነው ይወዳጄ 3 ቤት አለኝ አለ
ያሉኝ ሶስት ቤቶች በባንክ ተያዘብኝ። በዚህ ምክንያት በጣም ተጨንቄ በጣም አዝኛ አንተ ጋር መጣሁኝ። አንተ መጣና እንደዚህ አልክ፣ አትጨነቅ እዳው ተከፍሏል አልከኛል። ሶስት ቤት ነው እንግዲህ አሰባባቴ ተከፍሏል አልከኛል። በሚያስገርም ሁኔታ እዳው ተከፈለ፣ አሁን ነፃ ወጥቻለሁ።